ተማሪዎች እንዴት ናችሁ? አሁንም ይዤላችሁ የመጣሁት ስለ ቀረጥ የሚያወራ አንድ ጥያቄ ነው። እስቲ ጥያቄውን እናንብበው። The price of a machine is birr 3000 plus 15% VAT. How much is the VAT? How much does the customer pay in total? ይለናል። ይሄ ጥያቄ በአማርኛ ሲተረጎም የአንድ ማሽን ዋጋ 3000 ብር ሲሆን የቫት ቀረጡ ደግሞ 15% ነው። ለቫት የሚከፈለው ስንት ነው? ሸማቹ ለማሽኑ በጠቅላላ ስንት ብር መክፈል አለበት ይለናል። አሁን ቫት ምን ማለት ነው? እኛ ሀገር ብዙ ጊዜ ቃ ሲገዛ ብዙ ጊዜ ያለ የቀረጥ አይነት ነው። እኔም ብዙ ስለሱ አላውቅም ነበር እና ቀስ ይያልኩ ነው የኔም የተገነዘብኩት። ቫት በነገራችን ላይ ምን ማለት ነው? ከምን እንደመጣ ታውቃላችሁ? Value added tax ከሚለው ስም ነው የመጣው እና የነዚህ ቃላት የመጀመሪያዎቹን ፊደል ተወስደው የመጀመሪያዎቹ ፊደሎች ተወስደው ነው ቫት የሚለው ስም ይወጣለት ማለት ነው VAT እና ይሄ value added tax ማለት ምን ማለት ነው? Value added tax ማለት አሁን ለምሳሌ አንድ ኩባንያ ይኖራል የተለያዩ ዛፎችን የዛፍ ላይ የሚገኝን ይሄንን እንጨት ሰብስቦ ከጫካ ለገበያ የሚያቀርብ ይሆናል እና ያ ይሄ ኩባንያ ይሄንን ስራ የሚሰራ ኩባንያ የሆነ ግብር ለመንግስት ይከፍላል ወይም የሆነ ቀረጥ ለመንግስት ይከፍላል ከዛ ያው ስራው ለወረቀት ፋብሪካ እነዚህ ወረቀቶች ናቸው አጠገባችን ያሉት ለወረቀት ፋብሪካ ነው የሚሸጠው እንጨቶቹ ማለት ነው ከዛ ደግሞ የወረቀት ፋብሪካው ደግሞ ስራውን ይሰራል ከእንጨት ወደ ወረቀት ያፈበርካል ማለት ነው እንጨቶቹን ወደ ወረቀት እየቀየረ እሱም ቫት ይከፍላል ከዛ ደግሞ ይሄ ኩባንያ ደግሞ ወረቀቶቹን ለሆነ መጻሐፍ ለሚይል የሚፈበርክ እንግዲህ አሳታሚ ነው እንበል የሆነ አሳታሚ ነው እንበል እና ለሱ ይሰጣል ማለት ነው ወረቀቶቹን ከዛ ይሄ ደግሞ ይሄ ኩባንያ ደግሞ ለኛ ይሸጥልናል ማለት ነው እኛ ይሄ ከዛ ይሄም ቫት ይከፍላል ማለት ነውና value added ማለት እያንዳንዱ ደረጃ ላይ አንድ ኩባንያ ነገሮችን አንዱን ነገር እየለወጠ value እየጨመረ ወይም ደግሞ ዋጋ እየሰጠው ዋጋውን ውድ እያደረገው ምክንያቱም ከእንጨት ተነስተን ወደ ወረቀት ከወረቀት ተነስተን ወደ መጻሕፍ ያው ስራ የሚያስፈልገው ነገር ነውና በእያንዳንዱ ደረጃ ላይ መንግስት ቀረጥ ይወስዳልና የቫት ሲስተም እንግዲህ በደፈናው ይሄ ነው እና ጥያቄው ምንድነው የሚለን ጥያቄው የሚለን ምንድነው ከፍላ አድርገው ይሄን ነገር ጥያቄው የሚለን ምንድነው በመጀመሪያ የአንድ ማሽን ዋጋ 3000 ብር መሆኑን ነው የሚነግረን 3000 ብር እና ሁሌም ቢሆን እንደምናውቀው እንትን ለማወቅ ማለት ነው percentage ለማወቅ ወይም ቁራሹን ለማወቅ ወይም ደግሞ በዚህ ጊዜ ቫት ስንት እንደሚከፈል ለማወቅ ይሄ ዋና ዋጋውን በተሰጠን percent እናባዛለን እንግዲህ በፊት ካየነው ፎርሙላ ጋር ተመሳሳይ ነው ስራው ስለዚህ ቫቱን ለማወቅ 3000 ሲባዛ 15% እናደርጋለን ወይም 15 በመቶ ከዛ ለባት ስንት እንደሚከፈል ማወቅ እንችላለን ማለት ነው እዚህ ጋር በመቶ ስናካፍል እነዚህ ዜሮዎች ይወጣሉ 30 ሲባዛ በ15 15 ሲባዛ በ3 ማድረግ እንችላለን እሱም 45 ነው ከዛ አንድ ዜሮ ይቀረኛል ስለዚህ ለባት የሚከፈለው 450 ብር ነው ማለት ነው ግን ጥያቄውን አልጨረስኩም ምክንያቱም የታዘለች ሌላ ጥያቄ አለች how much does the customer pay in total ወይም ደግሞ ለሸማቹ ለማሽኑ በጠቅላላ ስንት ብር ይመክፈል አለበት ይለናል እና ይሄ ስንት ብር ነው ማለት ነው በመጀመሪያ ያው የማሽኑ ዋጋ አለ 3000 ብር አይደለ እንግዲህ በጠቅላላ ነው በጠቅላላ ወይም total ማለት ነው 3000 ብር ከዛ የባቷ ዋጋ አለች ስንት ናት ባቷን 450 ብር ናት ብለናል
450 ስለዚህ 3000 ሲደመር 450 3450 ብር ነው ማለት ነው። ይሄ ምንድነው ሸማቹ መክፈል ያለበት ከሱቁ ከመውጣቱ በፊት ይሄን ያህል ከፍሎ ነው መውጣት ያለበት ማለት ነው።